በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዞራ ኅዳር አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ኅዳር 23 በዚች ቀን የመቶ አለቃ የነበረ ጻድቁ ቆርኔሌዎስ አረፈ። ይህም ቅዱስ የፍልስጤም ክፍል በሆነች በቂሳሪያ የመቶ አለቃ ሆኖ ተሾመ ነው። እርሱም ከዋክብትን ሲያመልክ ነበር። እንደ እርሱ ማንም ሊያደርግ የማይቻለውን የሚያመልካቸው አማልክቶቹም ቢሆኑ በሐዋርያት እጅ የሚደረገውን የተአምራታቸውንና የስብከታቸውን ዜና በሰማ ጊዜ ወዲያውኑ ለአማልክት መስገድን ተወ። ከዚህም በኋላ የሚጾም የሚጸልይ፣ ለድሆችና ለችግረኞች የሚመጸውት ሆነ። በጸሎቱም ጊዜ እንዲህ ይል ነበር፣ አቤቱ አምላክ ሆይ እኔ አንተን ከማወቅ ጎደሎ ነኝና አንተ ግን የቀና መንገድህን ምራኝ። ቸር ይቅር ባይ እግዚአብሔርም ይቅር ብሎት መልአኩን ላከለት። ወደ እርሱም አይቶ ቆርኔሌዎስ ፈራ። አቤቱ ምን ትላለህ አለ። ጸሎትህ ምጽዋትህ መልካም መታሰቢያ ሆኖ ወደ እግዚአብሔር አድርጓል። አሁንም በጫማ ሰፊው በስምዖን ቤት የሚኖረውን ስምዖን ጴጥሮስን ይጠሩልህ ዘንድ ሰዎችን በባህር አቅራቢያ ወዳለች ኢዮጴ ከተማ ላክ አለው። በዚያንም ጊዜ መልአኩ እንደነገረው ሰዎችን ላከ። ጴጥሮስን በመጣ ጊዜ ቆርኔሌዎስ ተቀብሎ ከእግሩ በታች ሰገደለት። ጴጥሮስም አነሳውና ተነስ እኔም እንዳንተ ሰው ነኝ አለው። ከእርሱም ጋር እየተነጋገረ ገባ። ወደ እርሱም የመጡ ብዙ ሰዎችን አገኘ። ጴጥሮስም እንዲህ አላቸው፣ ለአይሁዳዊ ሰው ሂዶ ከባዕድ ወገን ጋር መቀላቀል እንደማይገባው ታውቃላችሁ። እኔን ግን ማንንም ማን ቢሆን እንዳልጸየፍ እግዚአብሔር አሳየኝ። አሁንም እንደላካችሁብኝ ሳልጠራጠር ወደ እናንተ መጣሁ። የጠራችሁኝ ለምን እንደሆነ እስቲ ንገሩኝ። ቆርኔሌዎስም ዛሬ አራተኛ ቀን ነው አለ። በቤቴ ውስጥ በ9 ሰዓት ስጸልይ አንድ ሰው ብርሃን ለብሶ ታየኝ። እንዲህም አለኝ፣ ቆርኔሌዎስ ጸሎትህ ተሰማ፣ ምጽዋትህም በእግዚአብሔር ፊት ታስበልህ። አሁንም ከባህር አቅራቢያ ወዳለችው ወደ ኢዮጴ ከተማ ላክና በጫማ ሰፊው በስምዖን ቤት የሚኖረውን ጴጥሮስ የተባለ ስምዖንን ይጠሩልህ ዘንድ ስምዖንን ይጥሩልህ። እርሱ አንተ የምትድንበትን ወገኖችም ሁሉ የሚድኑበትን ይነግርሃል። ያን ጊዜም ስለዚህ ወደ አንተ ላኩ ወደ እኛ መምጣትን መልካም አደረግ። አሁንም እግዚአብሔር ያዘዘህን ሁሉ ልንሰማ እንሆ ሁላችን በፊትህ አለን። ጴጥሮስም አንደበቱን ገልጦ ስለ ጌታችን ኢየሱስ ክርስቶስ ስለ ዓለም ሁሉ ድህነት ሰው መሆኑን መከራ ተቀብሎም ተሰቅሎ ስለ መሞቱ ስለ መነሳቱና ወደ ሰማይ ስለ ማረጉ ዳግመኛም በሕያዋንና በሙታን ላይ ለመፍረድ ስለ መምጣቱ አስተማራቸው። የከበረ ቆርኔሌዎስም ከቤተሰቦቹ ሁሉ ጋር ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ። ከዚያ የነበሩ ብዙዎች አሕዛብም አመኑ። በሐዋርያት ሥራ መጽሐፍም እንደተጻፈ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። ከዚህም በኋላ ቆርኔሌዎስ ይህን ዓለም ለመግዛት የተሾመውን ሹመት ተወ። ቅዱስ ጴጥሮስ ለክርስቶስ ጭፍራ የመሆንን ሹመት በመስጠት ለእስክንድርያ አገር ኤጲስቆጶስነት ሹሞታልና ወደ እርሷም ሂዶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ሰበከ። ጣዖታትንም ለሚያመልኩ ስህተት መሆኑን ገለጠላቸው። ልባቸውንም እግዚአብሔርን በማወቅ ብሩህ አደረገላቸው። በፊታቸውም ታምራትን አደረገ። ብዙዎችም አምነው ተጠመቁ። ከእነርሱም በኋላ መኮንኑ ዲሜጥሮስን አጠመቀው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለከ ብእሴ ሐዲስ መርዓ ቆርኔሌዎስ ዋህድ እምና አርድእት ሰብአ ሀቤከ አ ከመ አስተብቁአ ይጠይቅ አርአያከ ወአምሳሊከ ኅቡአ ኬንያ ስእልከ መዊቶ ተንሥአ። በዚችም ዕለት ዳግመኛ የስሙ ትርጓሜ የእግዚአብሔር አገልጋይ የሆነ የነቢይ አብድዩ የእረፍቱ መታሰቢያ ነው። ይህም ቅዱስ ከጠፍ በረሃ አቅራቢያ ካለች ሱሳን በምትባል አገር ካሉ ሰዎች ወገን ነው። ለነቢይ ኤልያስም ደቀ መዝሙር ሆኖ ብዙ መከራን በእርሱ ላይ የመጣውን ታግሶ ከመከራውም በትዕግስቱ ዳነ። ይህም ኤልያስን የተለማመጠና ኤልያስም አዝኖለት አብሮት ወደ ንጉሥ አክዓብ የሄደለት ሶስተኛው የሃምሳ አለቃ ነው። ከዚህም በኋላ ምድራዊ ንጉሥን ማገልገል ትቶ ነቢይን ሆነ። የትንቢቱንም ወራት አድርሶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በነቢዩ ጸሎት ይማረን ለዘላለሙ አሜን። አርኬ ሰላም ለአብድዩ መንፈሰ አእምሮ ለባሲ በውሳጤ በዓት ዘሃባ ነቢያተ እስራኤል ይሴሲ እንዘ ይጠይቅ ምጽአቶ በከዊን አምላክ ወብእሲ ይቤ በአፉ እግዚአብሔር ነጋሲ ለለ ተሃርዩ መድኃኒተ በጽዮን ሬሲ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለም ዓለም አሜን። ዘአቅረብኩ ማኅሌተ አዘኪረ አላፍም እለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈን ተረሰ ከጊዜው ጸሪቀ መለት ኩፈ ምላቡ ብሏን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አድዮ መነኮሳት ሄራን ባርኩ ባርኩ ጓይ ዛቲ መካን እስካረገይ ሊቆንኡስ ሕፃን ለዘ ጻፉ በክርታሱ ለዛ ጻፉ እንዘ ይደርስ ለዘ አንበው ለዘ ተርጎ በልሳን አዲስ ለሰማ ቃሉ በዝነ መንፈስ ጸሎቶ እሙ ማርያም አራቂተ ሁሉም ባስውር ይማረም ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን ረድኤት በረከታቸው ይደርብን። ሰላም ያውለን አምላካችን፣ ሰላም ያሳድረን፣ ሰላም ያሳድረን፣ ሰላም ያውለን፣ በቸርነቱ ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።